ሰላም ሰላም ጤና ይስጥልኝ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በጣም ቀላል እና ቆንጆ የሆነ አሰራር በርገር እና የቺፕስ አሰራር ይዤ መጥቻለሁ። ተወዱታላችሁ ብዬ ተስፋ አድርጋለሁ። እስከ ቪዲዮ ድረስ አብራችሁን ቆዩ። አመሰግናለሁ። ስራዬን ያው መጀመሪያ እዚህ ጋር ድንቾች አዘጋጅቻለሁ። ተለቅ ተለቅ ያለውን የተጠቀምኩት እሱን ከላጥኩ በኋላ ያው አጥብና በቺፕስ ሳይዝ ቀጠን ቀጠን አድርጌ ከትፈዋለሁ። እንደዚህ አርጌ ከትፌ ከጨረስኩ በኋላ በእንደዚህ ሳይዝ አጥቤ ያው እቀቅለዋለሁ። እኔ መጀመሪያ ያው ቡክት እስከሚል ድረስ አልቀቅለውም፣ ትንሽ በሰል እስከሚል ድረስ እቀቅለዋለሁ። ድንቹ እስከሚበስል ድረስ እዚህ ጋር ያው ስጋውን አዘጋጃለሁ። ለበርገሩ የሚሆነው የተጠቀምኩት ቀይ ስጋ ነው። ብዙ ነጭ ስጋ አልበዛበትም። እዚህ ጋር ስፕሪንግ ኦኒየን እጠቀማለሁ። ቀይ ሽንኩርት አለ፣ አንድ እንቁላል፣ ነጭ ሽንኩርት፣ ብላክ ፔፐር እና ጨው ነው። እዚህ ጋር ቪዲዮ ላይ አልገባልኝም የረሳሁት ኢንግሪዲየንስ አለ። እሱም ኮሪያንደር ተጠቅም ያለው መጨረሻ ላይ ሳሽ ነው ስጋውን ትዝ ያለኝ እና በመሀል ጨምር ያለው ቪዲዮ ውስጥ አልገባል። ሁሉንም ያው ድቅቅ አድርጌ በደንብ አድርጌ ከትፋቸዋለሁ። እዚህ ጋር ያው ስጋውን አዘጋጅቻለሁ። አሁን ያው እንደሚበቃን ለቤታችን መጠን ሽንኩርቱን እጨምራለሁ። ያው ስፕሪንግ ኦኒዮኑን እጨምራለሁ። ነጭ ሽንኩርቱንም ያው በዚህ መልኩ እጨምራለሁ። እዚህ ጋር ያው አንድ እንቁላል አዘጋጅቻለሁ እሱን ጨምሬ፣ ከዛ በመቀጠል ጨውንና ብላክ ፔፐሩን እጨምራለሁ። ከዛ እንግዲህ እዚህ ጋር ያው ግላቬን አረጋለሁ። እዚህ ጋር ነው ትዝ ያለኝ ቅድም ረስቼው ቪዲዮ ላይ አልገባልኝም ኮሪያንደር አድርጌያለሁ። እሱን ሁሉን ነገር ከጨማመርኩ በኋላ በደንብ አድርጌ በግላቮ ከስጋው ጋር አብላለዋለሁ። ያው ከዛ እንግዲህ ሁሉንም ነገር እንደዚህ ካደባለኩኝ በኋላ እዚህ ጋር ያው እያድቦለቦልኩ አዘጋጃለሁ። ያው እንደ አመጋገባችን መጠን ነው። አንዱ ተለቅ ወይም ተነስ አነስ ሊል ይችላል። ያው እንደ አመጋገባችን ነው እዚህ ጋር ያደረግኩትኝ። እንደዚህ አድርጌ ጠፍጥፌ ካዘጋጀው በኋላ እዚህ ጋር ያው መጥበሻ አዘጋጅቻለሁ። እሱን አድርጌ ትንሽ ዘይት አድርጌ ትንሽ ጋል ሲል ያው ስጋዎቹን እጨምራለሁ። ያው ስጋውን ካደረግን በኋላ ያው እያገላበጥን በሁለቱም በኩል በደንብ አድርገን እናበስለዋለን። በዚህ አጋጣሚ አዲስ ለመጣችሁ እንኳን ደህና መጣችሁ ብያለሁ። ለነባሮችም እንኳን ደህና ቆያችሁ ያለው። ለምታደርጉልኝ ድጋፍ በላይክ እና በኮሜንት እንዲሁም በሼር ለምታበረታቱኝ ከልብ አድርጌ አመሰግናለሁ። አሁንም ድጋፋቸው የለኝ። ዛሬ ደግሞ ወደ ቻናል የመጣችሁ ካላችሁ ላይክ እና ሰብስክራይብ በማድረግ ደውሏን በመጫን ቤተሰብ ሁኑ ላለው ስለ ድጋፋችሁ አመሰግናለሁ። ያው እንግዲህ በሁለቱም በኩል እንደዚህ እያገላበጥን በደንብ አድርገን እናበስለዋለን።
እዚ ጋር ያው በርገሩ እየደረሰ ስለሆነ እየበሰለ ስለሆነ ስጋው እዚ ጋር ድስት ጥጃለሁ። የሚያስፈልገኝን መጠን ዘይት ከጨመርኩ በኋላ ያው ትንሽ ጋል ማለቱን እንዲያስንዳቅ አንድ ወይም ሁለት ቺፕስ ጣል አድርጌ ዘይቱን መጋሉን ካወቅኩ በኋላ የተቀረውን ድንቹን እንዳለ አድርጌ ያው እንዳለ ሳይሆን ትንሽ ትንሽ እያደረግን እንጠብሰዋለን። ያው ብዙ ከሆነ አንድ ላይ ስለሚያያዝ ያው ቡክት እንዳይል ትንሽ ትንሽ እየጨመርን እናበስላለን። እየከደነን ያው ማሰል ማሰል እያደረግን በደንብ በሁለቱም በኩል እንዲበስል እንደዚህ ከደን እያደረግን ማሰል ማሰል እናድርገዋለን። በመሃል አሁን በደንብ አድርጌ አብስየዋለሁ። ሳህን አዘጋጅቻለሁ። እዚህ ጋር ፔፐር ታውላ አድርጌ ዘይቱን በደንብ አድርገው እንዲያነሳው እሱ ላይ አድርገዋለሁ። እዚህ ጋር ያው የበርገር ዳቦ አዘጋጅቻለሁ። እኔ ተጠቀምኩትኝ የብሪዮሽ ዳቦ ነው። እሱን ያው ለሁለት ሰንጠቅ መሀሉን ከከፈልኩ በኋላ እዚህ ጋር ያው በርገሩን ስጋ አድርጋለሁ። ከዛ እዚህ ጋር የተጠቀምኩት ቺዝ ዳይሪ ቺዝ እሱን ነው፣ ሶፍቱን ቺዝ ነው። እሱን ከላይ አድርጋለሁ። ከዛ ያው ቲማቲም፣ ሽንኩርት እና ሰላጣ ያው ከላይ አድርጋለሁ። የሰራው በርገር እና ቺፕስ በዚህ መልኩ ተጠናቋል። በጣም ወደነው ነው የተመገብነው። በጣም ቆንጆ ነው፣ ሞክሩት። ስለ ጊዜያችሁ በጣም አመሰግናለሁ፣ እስካሁን ድረስ አብራችሁኝ ስለነበራችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ያው ቪዲዮን አይታችሁ ከወደዳችሁት ላይክ ማድረግ አትርሱ። አመሰግናለሁ፣ ደህና ሁኑ።